바이키 마르야 하다스유 다에와 엔자마투 에모라서야 다카사마이 코나 마이더라
ዋዜማ የተባሉ መጀመሪያ ይቀኛል ርግበ ይቤላ በእንተ የውሃታ እስከ ምልጣን ድረስ መቃኘት ከዛ ሃሌሉያ ብሎ ርግበ ይቤላ በእንተ የውሃታ ድረስ እስከ መክፈያው ድረስ መሪና ተመሪ ይመራሉ። ከዛ በዝማሚ እስከ የናቱን እስከ ምልጣን ድረስ በዝማሚ አንድ ጊዜ በህብረት ይዘለቃል። ከዚያ መሪና ተመሪ እንተ አመቱ ሞረሰያት አይካ ሰማይ ኮነ ማይደራ ብለው ምልጣኑን ማንሻው ጭምር ዳዊት ይሰብ ድረስ ይመራራሉ ማለት ነው። ከዚያ መቀበያ ወይዚህ ምርዝራ በህብረት ይዘመማል። ከዚያ አንሺ በአንሺ በኩል እንደ አመቱ ብሎ አሁንም ዳዊት ይሰብ ብሎ ይተዋል በዝማሚ ወይዚህ ምርዝራ። ሁለተኛ አንሺ እንደ አመቱ ብሎ ዝልቅ ያረጋል ዝልቅ ይላል። ከዚያ በኋላ በዝማሚ ዳዊት ይሰብ ወይዘምር እዝራ ብሎ አንድ ጊዜ መዝለቅ። ከዚያ መልሶ አሁንም በዝማሚ ዳዊት ይሰብ ወይዘምር እዝራ ሁለት ጊዜ ዳዊት ሁለተኛውን ደግሞ አንድ ጊዜ ብሎ ወደ ቁም መግባት ነው።